ጤና የኢትዮታይምስ የኢትዮ ታይምስ ቤተሰቦች እንዴት አላችሁ ሁለታዊ ዜናችን ነሆ ጀመረ በዕለታዊ ዜናችን የያዝናቸውን ጉዳዮች አረስተ ዜናዎች እናስቀድም ከዛሬ ስድስት ዓመት በፊት የችኩልነትና ለመረጋጋት ባህሪ እንዳለባቸው ተገልጾላቸው ለአደራ ስለማይበቁ ከፓትርያሪኩ ልዩ ጸሐፊነት የተባረሩትና ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ጋለ እያሉ በመሳደብ የሚታወቁት አባ ሰረቀ ብርሃን ወልደ ሳሙኤል ወደ ኢትዮጵያ የተመለሱት ብቀላ ነው ለሌላ ሰይጣናዊም ተልእክ ሆኖ ተብሏል ከቀናት በኋላ ደግሞ በትግራይ ህገ ወጥ ሹመት እንደሚከናወን ተገልጿል እነኝህን ጉዳዮች በተመለከተ ዝርዝር ይዘናል ውድ ቤተሰቦቻችን ከዚህ ረዕሰ ጉዳያችን በተጨማሪ የተነጠቅነውም ያስመለስነውም ተፈጥሯዊ መብታችንን ያሉት ኮሎኔል ደመቀ ዘውዱ በሐምሌ አምስት ያጋጠማቸው አስደማሚው ጥቃት ጥናትና ውጤቱን ማዳበሪያ ሲጠይቁ የነበሩ አርሶ አደሮች ተቃውሟቸው ወደ አደገኛ ቁጣ እየተቀየረ መሆኑ እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች ወደ እናንተ እናደርሳለን እናንተም እስከ መጨረሻው አብራችሁን እንድትሆኑም ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው የምስራቅ ጎጃም ዞን የብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ዋላ አባተም በደብረ ወርቅ ከተማ ኮማንድ ፖስት እንዲጣል አስደርገዋል እየተባለ ነው የእናርጅና እናውጋ ወረዳ የሀገር ሽማግሌዎችን ሰብስበው ወደ ፋኖች በመሄድ የወረዳውን መንግስት እስከ አንድ ሳምንት ባለው ጊዜ ፋኖች ይቅርታ ጠይቀው ወደ የቤታቸው የማይመለሱ ከሆነ መስሳቸዋለን ሲሉ ከዚህ ቀደም ዝቷል የተባሉት የምስራቅ ጎጃም ዞን የብልጽግና ፓርቲ ጽፈት ቤት ኃላፊው አቶ ዋለ አባተ አሁን ደግሞ በደብረ ወርቅ ከተማ ኮማንድ ፖስት እንዲጣል አድርገዋል የሚሉ መረጃዎች ተሰምቷል ከዚህ ቀደም ውጋ ወረዳ የሀገር ሽማግሌዎች ጋር መስማማት ያልቻሉት የፓርቲው ጽፈት ቤት ኃላፊ በአካባቢው ሰው የማይወደዱና ህብረት ሰው አንቀሮ የተፋቸው ይህን ተከትሎ ግን የዞን ባለስልጣን መሆን የቻሉ ናቸው የተባለው አሁን ላይ ታዲያ በዞኑ በእናርጅና እና የሚገኙ ፋኖች ላይ ሴራ እየተነሰሰ ስለሆነ ጥንቃቄ ይደረግ የሚሉ መልእክቶች ተሰምተዋል የተህነግል የሚናደድበት የአማራ ስነ ልቦናን ነው ጥናት አስደርጉም አልደርስበት ብሏል ደሃ አድርገው ብሎም ስነ ልቦናውን አልጣለውም። ስብሃት ገብረ እግዚአብሔር እንደሚለው እኔ አማራው ቢል ደስ ይለዋል ግን መሆን አልቻለም ሥልጣን ይዞ እንኳን ተገንጣይነቱን ሲቀጥል ሥልጣን ያልነበረው አማራ የአገር ግንባታ ሰነ ልቦናውን አልተውም ነበረ በዚህም ትህነግ ይበሽቅ ነበረ እንደ ምሳሌ አንዱም ብቻ እናንሳ ባለፈው ጦርነት አቡነ ማትያስ ገለልተኛ አልነበሩም ወደ ውጪ ሲሄዱ እንኳን እነ ስታሊን ገብረ ሥላሴን የተቀበሏቸውም በዚህ ጉዳይ ላይ ብዙም ባናነሳ ብቻ ግን ቅሬታ ነበር ግን አማራው በእርሳቸው ላይ ያለው ቅሬታ ተቋም ድረስ አልወሰደውም ቤተ ክርስቲያን ስትጠቃ አቡነ ማቲያስ ጥሪ አቀረቡ አማራው አባታችን ብሎ ጥሪያቸውን ተቀበለ አቡነ ማቲያስ የተለያየ ዜና ሲሰራባቸው የቆመላቸው አማራው ነው የተህነግ ብሔርተኛ በዚህ ግዙፍ ሰነ ልቦና ይናደዳል ይቀናል ይደነግጣል የሱ እንዳልሆነ ሲያስበው ይጠላዋል በቅናት ሊያጠለሸው ይጠራል የተህነግ ብሔርተኛ ህፃን ሽማግሌ ቄስ ሴት ማንንም ሳይለይ ለማጥቃት የሚጥረው የአማራው ስነ ልቦና ነው ከኒውክሌየር በላይ ይህ ስነ ልቦና ድምጥ ማጤን ያጠፋኛል ብሎ ይፈራል በእርግጥም ባለፈው ሰራዊቱን ሲመታ እረኛው ሳይቀር ከብቶቹን በትኖ ጦርነቱን ተቀላቀለ ዛሬ ሐምሌ አምስት አይደል ኮሎኔል ደመቀ አንዲት ቤት ውስጥ ሆኖ ድል እንዳደረገውም ማስታወስ ይገባል እሸቴ ሞገስ ለልጁ ሳይሳሳ የአማራውን ልዕልና ሳይቶታል ከጋይንት ማለፍ አልቻለም ትህነግ የጉራ ወርቄ አርበኞች አንድ ዓመት ሙሉ ድርሻ ብለው አባረውታል ሌላ ጊዜ እንደዚህ ያለ መድረክ የማይገኙት እነ በላይ ክንዴ ያላቸውን ትተው ሰራዊቱ ጋር ወርደው ስለ መደራጀት ሰብከዋል ዲያስፖራው ከአሜሪካ በሮ ጦር ሜዳ ደርሷል በድንጋይ ላይ ተዋጎ አርሶ አደር አንገት አስደፈዋለሁ ብሎ ባልቻለው ስነ ልቦና ይበረግጋል አልችል ብሎ ነው እንጂ ትህነግ ከአማራ የአውስትራሊያን ያህል ቢርቅ ደስ ይለዋል ስለሆነም ትህነግ የአማራ ስለ ንቦና ላይ በጣም ይናደዳል ጋዜጠኛና አክቲቪስቱ ጌታቸው ሽፈራው እንዳስነበበው አርሶ አደሮች ተማጽኗቸው ወደ ቁጣ እየተቀየረ ነው መንግስት ግን አሁንም አርሶ አደሮችን መስማት አልፈለገም ይባስ ብሎ የተለያየ ታርጋ ሊለጥፍባቸው ይሞክራል ቤት ወረዳ አርሶ አደሮች ደጋግመው ለመንግስት ጥያቄ ቢያቀርቡም ምላሽ በማጣታቸው እየተቆጡ ነው ተብሏል ጎንደር እንዳቤት ወረዳም አርሶ አደሮቹ ማሳችን ጾሙ ሊያደር ነው በሚል ማዳበሪያ እንዲቀርብላቸው አደባባይ የወጡ ሲሆን ምላሽ በማጣታቸው ነው ተቃውሞው ወደ ቁጣ እየተቀየረ ያለው በተለያዩ የሀገራችን ክፍሎች በተለይም በአማራ ክልል የተለያዩ ቦታዎች አርሶ አደሮች የማዳበሪያ ያለህ እያሉ ጥሪ ቢያሰሙም የመንግስት አካላት ግን በሚዘውሯቸው ሚዲያዎች ምጸት ምላሽን ከመስጠት የዘለለ መፍትሄ ሲሰጡ አይስተዋልም ይህን ያህል ሚሊዮን ኩንታል መዳበሪያ ወደ ሀገር ውስጥ ገባ እንዲተፈጠረ ወዘተ ከማለት ሌላ ለአርሶ አደሩ የአፈር ማዳበሪያ ጥያቄ ምላሽ የሚሆን ነገር መሬት ላይ አይታይም አንዳንድ ጊዜ ደግሞ መዳበሪያው በነጋዴዎች እጅ ገብቶ በከፍተኛ ዋጋ ማለትም በብዙ እጥፍ እየተሸጠ ይገኛል የሚሉ መረጃዎች ይሰማሉ በሌላ በኩል ማዳበሪያው በዘመድ እየተከፋፈለ ነው የሚሉ ቅሬታዎችም እንዲሁ ይደመጣሉ እስካሁን ድረስ ግን ለአርሶ አደሩ የማዳበሪያ ጥያቄ ምላሽ አልተገኘም ነጻነት ተፈጥሮአዊ መብት ነው የተነጠቅነውም ያስመለስነውም ተፈጥሮዊ መብታችንን ነው ይላሉ ኮሎኔል ደመቀ ጸዱ ከሐምሌ አምስት እስከ ጥቅምት 24 በሁለት የተለያዩ ዓመታት ያየናቸው ሁለት አቤት ክስተቶች የአማራ ህዝብን መሠረታዊ ትግልና ድልን ፈሪያ ሲያዙ አጋጣሚዎች ተደርገው ይወሰዳሉ ዲሞክራሲያዊ ጥያቄን በሰከነና በሰለጠነ መንገድ መመለስ ያልቻሉ የዓለም አምባገነን መንግስታት ያዩትን ውርደት በኢትዮጵያ ሰማይ ስር ትላንት የነበሩ አምባገነኖችም አይተውታል ትውልዱ ከሀገርና ህዝብ በላይ የሆነ ፍጹም ምድራዊ ኃይል እንደሌለ በዚያሽ ተአምራዊት ሌሊት በተግባር አሳይቷል ሐምሌ አምስት ቀን ግፈኞች ቁናቸው ሞልቶ የሚፈሰውን መከራና ሞትን መቀበል ጀምረዋል ሀቅን እስከ ህቅታ የያዙ እውነተኛ የህዝብ ልጆች ደግሞ ለአይቀሬው ድል የሞት ሽረት ትግል አድርገዋል በመጨረሻም እውነት እስከ ንጋት ሳት ህዝብ አሸናፊ የሆነበት የድል ዜና ብስራት ሀምሌ አምስት ምሽት ላይ ተሰማም በኢትዮጵያ ዘመናዊም ሆነ ጥንታዊ የሀገረ መንግስት መስረታ ታሪክ የአማራ ህዝብ ታላቅ አበርክቶ እንዳለው የወልቃይ ጠገድ የሰቲቱ መራዞን ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘሉ ይገልጻሉ የታላቅ አበርክቶ መገለጫ ራሱን በንቃት ከመጠበቁና የሌሎችን ማጥብቆ ከማክበሩ ይመነጫልም ሲሉ ተናግረዋል በየዘመኑ ያለፈው ስርዓተ መንግስት ሁሉ ከኢትዮጵያ ሉዋላዊነትና ከህዝብ ተጠቃሚነት አንጻር ሲታይ በርካታ ክፍተቶች ነበሩበት የሚሉት ኮኖኔል ደመቀ ባለፈው ስርዓት ከነበረው ዝቅጠት የከፋ ክስተት የታየበት ጊዜ ግን አልነበረም ሲሉ ተናግረዋል የሚለው የአማራ ሚዲያ ኮርፖሬሽን ዘገባ ነው ባለፈው ስርዓት የአማራ ህዝብ ማንነቱ ተጨፍልቆ ነጻነቱን ተነጥቆ ቆይቷል ይላሉ ኮሎኔል ደመቀ ከበርካታ ዓመታቱ ጠውረድ በኋላ በቅርቡ ማንነቱንም ነጻነቱንም ማስመለስ ችሏል ሲሉም ያክላሉ ያስመለስነውን ነጻነት አስጠብቆና ማንነቱን ጠብቆ ለመዝለቅ ጊዜውም በላይ በሰከነና በበሰለ መንገድ መጓዝን ይጠይቃል በማለትም ጭምር ነጻነት ተፈጥሯዊ መብት ነው የተነጠቅ ያስመለስ ነው ተፈጥሯዊ መብታችንን ያሉት ኮሎኔል ደመቀ ዘውዱ ከነጻነት ማገስት ለመልማትና ለማደግ መስራት ደግሞ ሌላው ተፈጥሮዊ ግዴታ እንደሆነም ያነሳሉ ዞኑ በሙሉ አቅሙና ትኩረቱ ልማት ላይ መሆኑን ገልጿዋል የሚል አልዘገበውም የወልቃይ ጠገዴ ሰቲቱ ማራ ዞን ህዝብና አስተዳደር ከነጻነት ማግስት ጀምሮ በሰላም ማስጠበቅና በልማት ሞዴል አካባቢ ሆኗልም በማለት ገልጸዋል በሀገሪቱም ዘላቂ ሰላምና አንጻራዊ መረጋጋት ከሚስተዋልባቸው አካባቢዎች የወልቃይ ጠገዴ ሰቲቱ መራዞን አንዱን ያሉት ኮኖሌል ደመቀም የተገኘው ሰላም የህዝቡና አስተዳደሩ መናበብና መደጋገፍ የፈጠረው ጥምረት ውጤት ነው ማለታቸው ተዘግቧል ህዝቡ ላለፉት አመታት ለማንነቱና ለነጻነቱ ዋጋ የከፈለ ህዝብ በመሆኑም ያገኘውን ድል ለማጽናት በቁርጠኝነት እየሰራ መሆኑን ያነሱት ኮኖኔል ደመቀ የአማራ ህዝብ ካለፈው መማር አንድ መሆንና ለአላማ መጽናት ግድ የሚልበት ወቅት ላይ መሆኑንም ጠቅሰዋል የአማራ ህዝብ ትግል ከውስጥ ወደ ውጭ የሚያመሆን ይኖርበታል ያሉት መምሪያ ኃላፊው ውስጣዊ አንድነትን ማጠናከር ለነገ የማይባል የአማራ ህዝብ የቤት ስራ እንደሆነም መጥቀሳቸውን የተዘገበው ኮሎኔል ደመቀ ዘውዱ ሲነሱ ሐምሌ አምስትንም አለማንሳት አይቻልም በሐምሌ አምስት ደግሞ የኮሎኔል ደመቀ ዘውዱና የሻለቃ ደጀኔ ማሩ ታሪክ አይነጣጠልም ይህም በተመለከተ ቹቹ አለባቸው ያስነበበውና ሐምሌ አምስት ቀን 2008 ዓ ም የተከሰተውን አስደናቂ ክስተት እንደሚከተለው እናቀርብላችሁም። ሐምሌ አራት ቀን 2008 ዓ.ም. ተመረተ ሌሊቱ ነክቷል ኮሎኔል ወደ ቅርብ ሰዎቹ የድረሱልኝ ስልክ መደወል ጀመረ ኮሎኔሉ እንዳጫወተኝ ጠዋት ከሶስት እስከ 4 ሰዓት ሲሆን ሰሮቃ ለሚገኘው ጓደኛው ለመቶ አለቃ ደጀኔ ማሩ ታፈኛለሁና ከቻልክ ድረስልኝ ይለዋል ደጀኔም ወሬ ሳያበዛ ስንት ጥይት አለ ሲል ኮሎኔልን ይጠይቀዋል ኮሎኔልም ሰላሳ ጥይት አለኝ ይለዋል በል እንግዲህ አለ ሻለቃ ደጀኔ በል እንግዲህ ለመድረስ ሞክራለሁ ከመድረሴ በፊት አንድ የሆነ ነገር ከተፈጠረ ግን እጅህን እንዳትሰጥ ለሁሉም አንዲት ጥይት አውጥተ ከጠረጴዛ ላይ አስቀምጥ ቁርጥ ከሆነ በመጨረሻ በዚች ጥይት ራስህን አጥፋ ይለዋል በዚህ የሻለቃ ደጀኔ ምክር የተበረታታው ኮሎኔል ደመቀ ችግር የለም ሽጉጥም አለኝ የእኔ ነጅ ያንተን ወንድም እጅ ማንም ወንበዲያ ይዛትም እንደ አጼ ቴዎድሮስ ጥይቴን ጠጥቼን የምሞተው በማለት መለሰለት ደጀኔ እንደተናገረው እንደ ተናገረው ደግሞ ከኮሮኔል የተደወለ ስልክ ሲያይ የሆነ ነገር ተሰምቶታል የፈራውም አልቀረም ድረስልኝ የሚል ድምጽ ነበረ ደጀኔ ጣጣ ሳያበዛ ሰሩ ቃ ላይ ወደ 13 ያህል የታጠቀ ኃይሉን ይዞ ከቀኑ አምስት ሰዓት ሲሆን ጉዞ ወደ ጎንደር እግረ መንገዱን ለህዝቡ እየተናገረ ስላለፈ ተከታዩ ቁጥር ወደ አርባ ደረሰ ይህ ኃይል ጎንደር ከተማ ብልኩ አካባቢ ከመኪና ከወረደ በኋላ በፍጥነት በእግሩ ቀሃ ወንዝን ተከትሎ ወደ ኮኖኔ ቤት አመራ አሁን ጊዜው ወደ ሁለት ሰዓት እየተጠጋ ነው ለአይን ወደ መያዝ እያመራ ነው ደጀኔና ጦሩ ከኮሎኔል ቤት ሲደርሱ አካባቢው በሰራዊት ተወሯል መደበኛ ሰራዊት የፌደራል ፖሊስ የክልሉ ልዩ ኃይል ሁሉም ተፋጠዋል ሰራዊቱ ኮሎኔል ደመቀን አምጦ ብሎ አስቸግሯል ኮሎኔል ደመቀ ደግሞ እሞታለው እንጂ ለፌዴራል ኃይል እጄን አልሰጥም የሚል አቋም ወስዷል እጄን የምሰጠው ለፌዴራል አሳልፈው የማይሰጡኝ ከሆነ ለክልሉ ልዩ ኃይልና ለጎንደር ከተማ አስተዳደር ብቻ ነው ብሏል ጊዜ እየሄደ ነው ሀገር ተጨንቋል በዚህ መካከል ነበር ደጀኔና ጦሩ የኮኖሬልን ቤት ከቦ አስቸግሮ በነበረው ፌዴራል ፖሊስ ላይ የተወክሰ የከፈቱበት ይህ በደጀኔ ጦር የተከፈተው ማጥቃት ከባድ ስለነበር የመንግስት የጸጥታ አካላት ጉዳዩን መቋቋም አልቻሉም በመሆኑም ደጀኔና ጦሩ የሚገርለውን ገርሎ የሚማርከውን ማርኮ የኮኖሬልን ቤትና አካባቢውን ተቆጣጠረው ከዚህ በኋላ ጉዳዩ በሽምግልና እንዲጓጭ ስምምነት ተደረሰ በዚህም መሰረት ማሩና የልዩ ኃይል አመራሩ ኮማንደር ዋኘው እንዲሁም የተወሰኑ ሽማግሌዎችን እንደ በሪ ሰለቃ አሰማራው ወዘተ እነሱን በማስቀጠል ለሁለት ቀናት ያህል ከሙሉ ቤተሰቡ ጋር ቤቱን ዘግቶ ሲፋለም ወደ ነበረው ኮሎኔል ደመቀ ቤት እኛ ሽማግሌዎች ነን እኔ ደጀኔ ነኝ እያሉ ድምጻቸውን እያሰሙ ወደ ኮኖኔል ቤት ተጠጉም ኮሎኔልም ጦርነቱ እንደዚያ ሲበረታ እነ ደጀኔ መጥቶ እንደሚሆን ጠርጥሮ ነበርና እኔ ደጀኔ ነኝ እያለ ሲጠጋው አመነው ቤቱንም ከፈተላቸው ደጀኔና ኮሎኔል ተገናኙም ሁለቱም የደስታም ባነቡ ሽማግሌዎቹ እነ ደጀኔ በፍጥነት በልተነስ ብለው እጁን ይዘው ከዛሽ መከረኛ ቤት አምሌ ስድስት ቀን ሁለት ሺ ስምንት አመተ ምህረት ከቀኑ አስር ሰዓት ላይ አወጡት ሽማግሌዎቹና ደጀኔ የከተማው አስተዳደር እና የክልሉ መንግስት በደረሱበት ስምምነት ኮሎኔሉ ለፌዴራል ተላልፎ አይሰጥም ነገር ግን ህግ አለና ኮሎኔል በክልሉ መንግስት ኃላፊነት መሰረት በዞኑ ፖሊስ መምሪያ እንዲቆይ ተደረገ ለዚህ ደግሞ ሽማግሌዎቹ ደጀኔና ጦሩ የክልሉን መንግስት አስጠንቅቀዋል ኮሎኔልን ለፌዴራል መንግስት አሳልፋችሁ ከሰጣችሁ ጠባችን ከእናንተ ጋር ነው ብለዋል ኮሎኔልን ለመንግስት በአደራ ካስረከበና ሌሎቹ ጣጣዎቹን ከጨረሰ በኋላ ጎንደር ተቀምጦ የኮሎኔልን መጨረሻ ለማየት የሚያስችለው ሁኔታ ስላልነበረ ይዞት የመጣውን ጦር ይዞ ወደ ሰሮቃ ተመለሰ ሰሮቃ ሆኖ ሁኔታዎችን መከታተል ጀመረ የክልሉ መንግስትም ቃሉን መጠበቅ ቻለ በዚህ ግጭት መንግስት ባመነው መሰረት 19 ያህል የጸጥታ አካላት ተገድለዋል በዚህ ግጭት መንግስት ባመነው መሰረት 19 ያህል ወታደሮቹ ተገድለዋል በወቅቱ በግጭቱ ከተሳተፉ አካላት እንደተነገረኝ ከሆነ ደግሞ ከህወሀት ኢህአዴግ ታጣቂዎች በኩል የሞቶ ሰው ቁጥር ወደ አርባ ከፍ የሚል ይመስላል ከሲቪል ህዝቡ ደግሞ አራት ያህል ሰዎች ተገድለዋል በተጨማሪም በዚህ ግጭት ወቅት በሁለቱም ወገን የተማረኩ አካላት ነበሩ በመሆኑም የግጭቱን መብረር ተከትሎ የምርኮኛ ልውውጥ እንዲደረግ ስምምነት ተደረሰ በዚህም መሰረት በቅድሚያ በእጃችን ያለውን ምርኮኛ ቁጥር እናሳውቅ ተባለ ከእንደ ነበልባሉ ደጀኔ ጀኔ ማሩ ቁጥር አላሳውቅም በእናንተ እጅ ያለውን የሲቪል ምርኮኛ ስታስረክቡኝ እኔም በእጅ ያለውን አስረክባለሁ ቁጥር ግን አልናገርም ብሎም እምቢ አለ የመንግሥት አካላትም አማራጭ አልነበራቸውምና 1 አንድ ያህል ምርኮኞችን ለደጀኔ ለማስረከብ ይዘው ቀረቡም ደጀኔም ከነ ሙሉ ትጥቃቸው ካልሆነ በጀሊያቸው አልረከብም አለን አሁንም አማራጭ ያልነበረው መንግሥት የአስራ አንድ ሰዎቹን ሙሉ ትጥቅ አብሮ አስረከበም አሁን ማሩ የእርሱ ተራ ደርሷልና የማረከውን ምርኮ ለመንግስት ማስረከብ ነበረበት የመንግስት አካላት በርከት ያሉ ምርኮኞችን ይጠብቃሉ አንድ ምርኮኛ ብቻ ነው ያለኝ በማለት ቆስሎ ስለነበር ሲያሳክመው የነበረውን አንድ የፌዴራል ፖሊስ ብቻ አስረከበ ያኔ በመንግስት አካላት ዘንድ መደናገጥ ተፈጠረ ጨረስከን አይደል በማለት ስሜታቸውን ገለጹ ደጀኔ ደግሞ እንግዲህ የማረኩት ይህንም ብቻ ነው በማለት መለሰም በኮሎኔሉ ተጋርሎ የተደሰተው የጎንደር ህዝብ ደስታውን ለመግለጽና ኮሎኔሉን ለማየት ወደ ፖሊስ መምሪያው መጉረፍ ጀመረ ፖሊስ ይህንን ህዝብ ማስተናገር ተቸገረ በመሆኑም ለደህንነቱም ጭምር ሲባል ኮሎኔል አንገረብ ወንዝ ዳር ወደሚገኘው ጎንደር ወህኒ ቤት እንዲዛወር ተደረገ ይሁን እንጂ አሁንም ህዝቡ በሌሊት አፍኖ ሊወስዱት ይችል ይሆናል በማለት ውሎና ዳሮን ከኮሎኔሉ ጋር በወህን ቤቱ ዙሪያ አደረገ በርግጥ መንግስት ኮሎኔል ወህኒ ቤት ከወረደም በኋላ ተላልፎ እንዲሰጠው የክልሉን መንግስት በተደጋጋሚ ከመጠየቁም በላይ ወህኒ ቤት ውስጥ እንዳለ አፍኖ ለመውሰድ ጭምር በርካታ ሙከራዎችን እንዳደረገ ይታወቃል ብቻ ወቅቱ እጅግ አስቸጋሪ ነበር በተለይ ኮሎኔሉ ወደ ችሎት በቀረበ ቁጥር ሁሌ ውጥረት ሆነ ይህን ሁሉ ከከወነ በኋላ ነበረ ደጀኔ ኮሎኔልን ለመንግስት በአደር አስረክቦ ወደ ቤቱ የተመለሰው ቹ አለባቸው ዳገት ያበረታው የአማራው ፍኖት በሚለው መጽሐፉ ላይ እንደጻፈው እኚህ በፎቶ ላይ የሚታዩት ካህን ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ጋለሞታ እያሉ ሲሳደቡ ይኖሩ ናቸው ተብሏል አባ ሰረቀ ብርሃን ወልደ ሳሙኤል በአሁኑ ሰዓት ታዲያ ከአውስትራሊያ ወደ አዲስ አበባ ገብተዋል የፊታችን ሐምሌ ዘጠኝ ደግሞ ራሳቸውን መንበረ ሰላማ ብለው የሚጠሩ በትግራይ ክልል የሚገኙ ጳጳሳት ህገወጥ የኤጲስቆጶሳትን ምርጫ እንደሚያደርጉ አስታውቋል በትግራይ ያለው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመገንጠል እንቅስቃሴ ተፋፍሞ ይቀጠል ይመስላል ለብፁዕ ቅዱስ አቡነ ማቲያስ ተገቢውን አቀባበል ካለማድረግም ባለፈ። ህዝብን ከህዝብ ሲያጋድሉ ለነበሩ ፖለቲከኞች ከፍተኛ አቀባበል ያደረገው በአባ ማቲያስ ላይ ግን ተቃውሞውን ያሰማው በትግራይ አካባቢ ያለው አካል አሁንም አካሄዱ እጅግ አስከፊ ነው እየተባለ ነው አባ ሰረቀ ብርሃን አዲስ አበባ መግባታቸው የዚሁ አንድ አካል ተደርጎ ተነግሯል ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ጋለሞታ እያሉ በመሳደብ የሚታወቁት አባ ሰረቀ ብርሃን ወልደ ሳሙኤል ከአውስትራሊያ ወደ ኢትዮጵያ መመለሳቸው ለማይቀረው ህገወጥ ወጥ ሹመት ወደ መቀለ ትራንዚት ለማድረግ ዝግጅት ማድረጋቸውን የሚያሳይ ነው የተባለው የመንበረ ሰላማዋና ሀሳብ አመንጪና አቀንቃኝ ስለመሆናቸውም ተነግሯል የዲያስፖራ ክንፎ ነው ከውጭ ገንዘብን እየላኩ እንቅስቃሴውን ሲደግፉ ቆይተዋል የተባለው ሐምሌ ዘጠኝ ደግሞ ህገ ወጥ የኤጲስቆጶሳት ምርጫ እንደሚያደርጉ ራሳቸውን መንበረ ሰላማ ብለው የሚጠሩ በትግራይ ክልል የሚገኙ ጳጳሳት የገለጹበት እለት ነው አባ ብርሃን ወልደ ሳሙኤል ከዚህ ቀደም ተቅበዝባዥኖት የችኩልነትና አለመረጋጋት ባህሪ አለብዎት በሚል ከቅዱስ ፓትርያርኩ ልዩ ጸሐፊነት እንዲነሱ ተደርገው ነበረ ይህ የሆነው ደግሞ በጥቅም ቶር 2009 ዓ.ም ተመረጥ ነበረ በወቅቱ ለአባ ሰረቀ ብርሃን ወልደ ሳሙኤል ማለትም ዛሬ ከአውስትራሊያ ወደ ኢትዮጵያ ለመጡት አባት ማለት ነው ለእርሳቸው በተጻፈው ደብዳቤ ባሳዩት የችኩልነትና ያለ መረጋጋት ባህሪ ለአድራ የማይበቁ በመሆናቸው ከብጹዕነታቸው ጸሐፊነት የሥራ ኃላፊነታቸው እንዲነሱ መባረራቸውን እርሳቸውን በተመለከተ ይፋ የተደረገው ደብዳቤ ያሳያል ብፁዕ ቅዱስ አቡነ ማትያስ ከልዩ ጽፈት ቤታቸው ያሰናበቷቸው እኚህ አባት ከሐምሌ 12 ዓ ም ጀምሮ የቅዱስ ፓትርያሪኩ ልዩ ጸሐፍ የሆነው ይሰሩ እንደነበረ ደብዳቤው ይገልጻል ይሁንና ሦስት ወራት ባልሞሉ ጊዜያት ውስጥ ባሳዩት የችኩልነትና ለመረጋጋት ባሕር በአደራ የተጣለቦትን የሥራ ኃላፊነት በአግባቡ አለመወጣቱ የበላይ ኃላፊዎቹን ትእዛዝ አለማክበሩና አለመቀበሉ በጠቅላላ የሚያሳዩት መንፈስ ከሥራው ጸባይ ጋር አብሮ የማይሄድና የማይጣጣም ሆኖ በመገኘቱ በሥራው ላይ ችግር ተፈጥሯል ሲል ደብዳቤው ያክላል ስለሆነም ደብዳቤው ከጥቅምት 21 ቀን 209 ዓ ም ጀምሮ ከብፁዕ ቅዱስ ፓትርያሪክ ልዩ የጸሐፊነት ሥራቸው የተነሱ መሆናቸውን ለአባ ሰረቀ ብርሃን ወልደ ሳሙኤል ገልጾላቸዋል እርሳቸውም የጽፈት ቤቱን ቁልፍና ንብረትን አስረክበው ደሞዛቸውን ይዘው ለመንበረ ፓትሪያሪክ ጠቅላይ ጽፈት ቤት ሪፖርት እንዲያደርጉም በደብዳቤው ታዘዋል ዛሬ ላይ ታዲያ እኚህን አባት በተመለከተ ከቅዱስ ፓስሪያሪኩ ቢሮ የተባረሩ ሰው ሌላ መጠጊያ ካገኙም ትርጉሙ አያሻማም እየተባለ ነው በቅዱስነታቸው ላይ ቂም ስለያዙ የሚመሯትን ቤተ ክርስቲያን ለመክፈል ይህን ያህል እንደ ተጓዙ በመግለጽም ጭምር ከዚህ በላይስ ሰይጣናዊ ስራ አለ ወይ የሚል ጥያቄም ተነስቶባቸዋል ግለሰቡ ብጹዕ ቅዱስ አቡነ ጳውሎስን ለጵጵስና ብዙ ደጅ እንደ ጸኑ እሳቸው ግን ትንቢታዊ በሆነ ቃል ለእርስዎ ጵጵስና ሰጥቼ ቤተ ክርስቲያኔን በዘመን ያልከፍልም ብለው ተስፋ እንዳስቆርጧቸውም አንዳንድ መረጃዎች ይገልጻሉ ቤተ ክርስቲያንን ለመክፈል ቆርጦ የተነሱት እኚህ አባ ሰረቀ ብርሃን ወልደ ሳሙኤል ዛሬ ደግሞ ሐምሌ 9 ቀን 2015 ዓ.ም. በትግራይ ክልል ይካሄዳል ተባለው ለሕግ ወጡ የኤጲስቆጶሳት ሲመት ለመካፈል ይመስላል ከአውስትራሊያ ወደ አዲስ አበባ መጥቷል።